ጤና ይስጥልኝ ተመልካቾቻችን። ጆርጃናስ ኪችን ከስቱዲዮ ወጥተን ወደ ተማሪ ቤት መተናል። እነዚህ ተማሪዎች የቅንጨ ሰላጣ እንሰራልሻለን ነይ ብለው እንደባለፈው ሳምንት እንዳሳየኋችሁ ያሳዩናል። ስለዚህ ከኔ ጋር ኑና እንስራ ነው። ተማሪዎች እኔ በተማሪ በልጆች በጣም እንደማመን ታውቃላችሁ። ተማሪዎች ምግባቸውን ሰርቶ ወደ ኮሌጅ የሚገቡበት፣ እነዚህ ደግሞ የጨረሱ ናቸው። ግን ተማሪ ቤት ኮሌጅ ገብተው ምን አይነት ምግብ ነው መብላት የሚችሉት በቀላሉ? ሰላጣ በጣም ጠቃሚ የሆነ ነገር ነው። ሰላጣ ደግሞ ጠቃሚ ስለሆነ ይኸው በቅንጭ አድርገን እንሰራዋለን። መጀመሪያ ስማቸውን ፌቨን ብዬ ህይወት ይሰራል። ስለዚህ ፌቨን እና ህይወት ይሰሩልናል። እሺ በምን እንጀምር? መጀመሪያ ቅንጭ፣ የበሰለ የአጃ ቅንጭ፣ ኪያ፣ የስጎ ቅጠል፣ የወይራ ፍሬ፣ ቲማቲም፣ አቼቶ፣ ዘይት፣ ሙስታርድ እና ጨውና ቆንጆ በርበሬ። በጣም ቀላል። በጣም ቀላል ነው። በጣም ቀላል ነው። ቤታችሁ ትሰራላችሁ ይሄን? አዎ በጣም ቀላል ነው። ሁሉ ጊዜ ብቻችሁም ወደ ውጭም ስትወጡ ምናምን? አዎ ብቻ በቃ ለሁሉም ጊዜ በጣም ቀላል ስለሆነ ማለት ትሪበን ምናምን በቀላልና ሰሚጣፍጥም በዛ። ሰላጣስ በምን ኑድልስ? ይሄን በኑድልስ ብንሰራው ይሆናል? መኮሮኒ? አዎ በፓስታ ሩዝ ብዙ ነገር። አዎ የሌለው ሰው እንግዲህ የግድ ቅንጨ መቀቀል የለበትም። በግድ ቅንጨ የተዘጋጀ የቻይና ፓስታ የበዛ በመረቅ ምናምን አድርገን ከምንሰራው አይሻልም? በእንደዚህ አድርገን ሞር ጠቀሜታ አይኖርም? አዎ እና ይጣፍጣል። ይጣፍጣል። ኦኬ በሉ እንጀምር። አሁን በዚህ በቅንጨ እንጀምራለን። እሺ ስለዚህ መጀመሪያ ቅንጨን በጎድጓዳ ሳህን ላይ እናደርጋለን። ለእኔ ብቻ ነው ስለዚህ ባይበዛስ? አዎ እሺ። ኪያር በጣም ብዙ ብታደርግልኝ ደስ ይለኛል። እሺ ኪያር፣ የወይራ ፍሬ እና የስጎ ቅጠል። እሺ እሱን ከማደባለቃችን በፊት ቲማቲም እናደርግበታለን። እሺ ቆንጆ። ከዛ በአንዱ አድርገን ቪኔግሬት እንሰራለን ማለት ነው። ይኸውና እዚች ጋር እናደርጋታለን። ቪኔግሬቷ፣ ሹካ፣ ሙስታርድ እናደርግበታለን። በሙስታርድ ፋንታ ባይኖረንስ ችግር የለውም አይደል? የለውም። ግን አንቺ ነሽ ሺፋ፣ በምን ይተካል? በምን ይተካል? እንግዲህ ይሄ ኮሌጅም ሙስታርድ ቢገዛ ታውቂያለሽ፣ ተከፍቶም ፍሪጅ ውስጥ መቀመጥ ይታል። ባይቀመጥም ምንም ማለት አይደለም። ስለዚህ ከዚህ ፋንታ ግን ሰናፍጭ ከገበያ ገዝተን ትንሽ ሰናፍጭ መጠቀም እንችላለን። እሺ እሺ፣ ይሄ ቢወደድ እንኳን ማለት ነው። እሺ እሺ። ዘይት ግዴታ ነው? አዎ ዘይት ግዴታ ነው። ኦኬ። ከዛ አቼቶ አለ። ኦኬ። ጨውና ቆንጆ በርበሬ ተጨምራለሁ። ትንሽ ጨው እና ቆንጆ በርበሬ። ቬሪ ጉድ። እሺ አሁን እንደባልቀዋለን። በዚህ ውቻንች ደባልቀላ። እሺ በጣም ጥሩ፣ በጣም ቆንጆ። ይሄ ለጤና በጣም በጣም ቆንጆ ነው። እንግዲህ አሁን ደግሞ ያው ባለሙያ ደግሞ ስለሚነግረን ይሄን እስክናማስል ድረስ ባለሙያውን ስማና ተመልሰን ስንመጣ እንቀጥላለን። በአጃ የሚዘጋጀው ቅንጨ ምን ይጠቅማል የሚለውን ነገር ለማየት እንሞክር። አጃ ሲሪያልስ ከሚባሉት ወይም ደግሞ ጥራጥሬ ከሚባሉት ውስጥ የሚመደብ ነው የአጃ ተክል። ስለዚህ ሲሪያልስ ውስጥ ትልቁ ነገር ምንድን ነው? ቫይታሚኖች ይገኛሉ። ቫይታሚን ቢ የምንላቸው ሰውነታችንን የምንመገበውን ምግብ ልክ እንደ መኪና በዘይት መኪና በደንብ የሚሄደው ዘይት ሲደረግበት ማለት ሞተሩ ላይ ትንሽ ስናደርግ እነኚህ ቪታሚኖች ቫይታሚን ቢ የምንላቸው ሰውነታችን ውስጥ የሚያስፈልጉት ለምንድን ነው? ሰውነታችን ውስጥ የምንመገበው ምግብ ወደ ኤነርጂ እንዲለወጥ ይረዳሉ። ስለዚህ እነ ቅንጬ እነ ከገብስም ሊሆን ይችላል፣ ከስንዴም ሊሆን ይችላል፣ ከአጃም ሊሆን ይችላል የሚዘጋጁ የቅንጬ እህሎች በጣም ጥሩ ናቸው። እንደገና ደግሞ ትምህርት ቤት ውስጥ መምጣት የሚችሉ ናቸው። በትምህርት ቤትም ደረጃ ልጆች ሊመገቧቸው የሚችሉ ምግቦች ናቸው። ቅንጨ ትምህርት ቤት ውስጥ ብዙ አይመጣም።
ትምርት ቤት ውስጥ ልጆች አሁን አንድ አንድ ጊዜ በትምርት ቤት ውስጥ እየዞረን ምሳ በሚበሉበት ጊዜ እናያለን። በአብዛኛው ቅንጫ ይመጣል። እጅግ በጣም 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 ትንሽ ምናልባት ከመቶ ልጅ አንድ ልጅ ባገኝ በጣም ደስ ብሎኝ ነው መመለሰው። በአብዛኛው የተለመደው በትምርት ቤታችንም በሌሎች ትምርት ቤቶችም ይመስለኛል ፓስታ፣ መኮረኒ እና ሩዝ ናቸው። እነሱ ምግቦች ምክንያቱም ለምንድነው በቀላሉ ለመስራት ስለሚመቹና ልጆቹን በቀላሉ በልተው ቶሎ ለመረጥ ስለሚመቻቸው ነው። ግን ያው በምግብ ይዞታ ከአጃ ከስንዴ ከስንዴ ደግሞ ከአጃ ከገብስ የምናዘጋጃቸው የቅንጨ አይነቶች እጅግ በጣም ጥሩ ናቸው። አሁን እንግዲህ እየተዘጋጀ ያለው የቅንጨ ሰላጣ ውስጥ ብዙ ነገሮች ይታዩኛል። እነ ቲማቲም፣ ኪያር፣ ዘይት፣ ሙስታርድ ሁሉም ነገሮች እጅግ በጣም ለጤና ጥሩ ናቸው። ተጨማሪ ግን አሁን ለምሳሌ ፕሮቲን፣ አሁን እዚህ ጋር ካለው ነገር ፕሮቲን የሚያንስ ይመስለኛል። ሰላጣ እስከሆነ ድረስ ቱና ብንጨምርበት ምንም የሚገድ አይመስለኝም። ስለዚህ ቱና ብናደርግበት የበለጠ ለልጆቹ በምናዘጋጅበት ጊዜ ከሁሉም ከሰባቱ ቅድም እንዳልናቸው ከሰባቱ ግሩፖች ውስጥ የበለጠ ቢያንስ አራቱን ሚኒመም አራቱን ወይም ቢያንስ አራቱን መብላት ስላለባቸው ልጆች ወደዛ ጥሩ እንዲሆን ይሆናል ማለት ነው። የተመጣጠነ ምግብ እንዲበሉ እናደርጋቸዋለን። ባለሙያ ስንል ምን እንደሆነ ሰምታችኋል አይደለ? ባለሙያ የሚለው ቅንጨ ብንበላ በጣም ቆንጆ ነው የሚል ነገሩን ቪዲዮን አሳያችሁ አይደል? አዎ። ተስማሙበታላችሁ? አዎ። በሳምንት ስንት ጊዜ ቅንጨ ትበላላችሁ ማለት? ያው አንዴ በሳምንት አንዴ። እነሱም ያሉት ከመቶ ምናምን አንዴ ነው መሰለኝ ያለችው አይደለ? ስለዚህ በቀን በቀን ቢበላም ለጤና ብቻ ነው። አዎ ጥሩ አይደለ? በተለይ ውጭ ሀገር ይሄንን ነገር በጣም በውድ የሚሸጥ ነገር ነው። እኛ ሀገር ደግሞ በቀላሉ ይታያል። እንግዲህ አስቢው። ግን ወደዛ እንደርሳለን። ለማንኛውም እስቲ እንቅመሰውና እስቲ እነዚህ ላይ እናርደውና ይሁት ብቻ ይሁት ምን አይነት ነገር እንደሰሩ እነዚህ ልጆች። ዋው ግን በጣም ነው የሚጣፍጠው። ደግሞ ተማሪ እኮ ነው የሰራው ይሄ። ምን ማለት እንደሆነ ተቀላጥ በጣም በጣም ወደፊት እየሄድን ነው ማለት ነው። ስለ ምግብ እየገባን ማለት ነው። በፊት እናት ብቻ ነበረች መከራዋ የምትበላው ቤት ኪችን ውስጥ ገብታ። አሁን ግን ልጆቹ እየተሰማሩ ነው እንደዚህ በእነዚህ አይነት ፕሮብለም ነው። ወንዶች ከ14 ጀምሮ እስከ 17 ያሉት ድረስ ደግሞ አመጣላቸዋለሁ። ሴቶች ናቸው። ትምህርታቸው በጣም ጎበዞች ጎበዞች ናቸው። ለራሳችሁ ስትል ነው የምትሰሩት? ስለዚህ ጥሩ ነው ኪችን ውስጥ መግባት ጥሩ ነው። የምትበሉን ነገር ማወቅ በጣም ጥሩ ነው። ለማንኛውም በጣም አመሰግናለሁ። ማለት የምትፈልጉት ነገር አለ? መጀመሪያ ላይ በጣም ነው የምናመሰግነው እስከዚህ መተሽ ይህን ሁሉ ፕሮግራም ስላዘጋጀሽ። እኔ በጣም ደስ ብሎኛል። እና ጆርዳና ኪችን በጣም ሁሌ የምናያለን። በጣም ደስ የሚለው እና እኛም ብዙ ተምረናል በሱ እና እናመሰግናለን። እኔም አመሰግናለሁ። ወዳችኋለሁ። ቻው ከጆርዳና ኪችን። ወደ ስራችን እንግባ። እያንዳንዱን ነገር እንዳልኳችሁ እያያችሁ ያልገባችሁ ነገር ኮሜንትም ካላችሁ ከስር ያለውን ቁጥር አይታችሁ ቴክስት ማድረግ ትችላላችሁ። አሁን የምነግራችሁ የሀበሻ ጎመን አለኝ፣ ስኳር ድንች አለኝ፣ እዩት። ሽንኩርት አደርግበታለሁ። በዘይት አድርጌ ጠብሼ እንዴት አድርጌ እንደምሰራው ተከታተሉ። መጀመሪያ ወደ አበሻ ጎመኑን እንሂድና አበሻ ጎመኑን ቅጠል ቅጠሏን ብቻ ወስዳለሁ። እቺን ሁል ጊዜ አስቀምጣታለሁ። ለምን ብትሉኝ ወጥ ውስጥ ከተፌ ከሽንኩርት ጋር ስቼ ይሄ ራሱ ብዙ ጥቅም ያለው ነገር ነው እና እዚህ ጋር ቅጠል ቅጠሏን ብቻ አነሳለሁ። አይደለ እንደዚህ ታረጉና መቼም አዲሱ ሸዌ እንዴት እንደሚመቻችሁ እያሰብኩኝ በደስታ ልሞት ነው። ምክንያቱም አሁን በደንብ ተግባብተናል። የምትፈልጉትን ነገሮችን ገብቶኛ እናንተ ደግሞ መጠየቅም ወደኋላ ሳትሉ ይኸውላችሁ ይህን በቂኑ ወስድና የተረፈውን አስቀምጠዋለሁ።
አያችሁ ልጆች ጎመን አይወድም ልጄን ጎመን አይወድም ለምትሉት ነገር እ በዚህ ሐሳቡ እንደሚቀየር እርግጠኛ ነኝ። ልጆች በተሰብ የሚላችሁ ነገር ደግሞ እየሰማችሁ እ ከኔ ጋር መስማማት የምትፈልጉ ከሆነ እሺ ብሉ የምትባሉትን ነገር ጥቅም አለው የምትባሉትን ነገር እ በደስታ መቅመስ አለባችሁ። ሌላው ይቅርና መቅመስ ራሱ እ አሁን እቺን ትንሽ ድቅቅን አድርገን እንደዚህ እንከትፈዋለን። አሁን እዚህ ላይ ሽንኩርት ያስፈልገናል። ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርቱን ትንሽ ወስድና ነጭ ሽንኩርት ደግሞ ታቃላችሁ ለጉንፋንም ለምንም ስለሚሆን ነጭ ሽንኩርትም አትርሱ። አንወድም እንዳይሏችሁ ማድቀቅ ብቻ ነው። እኔ ነጭ ሽንኩርት ራሱ በጣም አላብስሉም ታቃላችሁ። ምክንያቱም ባበሰላችሁት ቁጥር ምን ይሆናል መሰላችሁ? ንጥረ ነገሩን እየገደልነው ነው ምን ሄደው። ዘይት እናረግበታለን። መጀመሪያ ነጭ ሽንኩርት፣ ከዛ በኋላ የተፈጨ ሽንኩርት፣ የተከተፈ ሽንኩርት እናረግበትና ከዛ ጎመኑ አሁን እንዲያጣፍጠው በጣም ብዙ እሳት አልፈልግም። እንደነገርኳችሁ አትክልቱ መግደል አልፈልግም። ትንሽ እርድ አረግበታለሁ። ትንሽ ደግሞ ቀረፋ አረግበታለሁ። ከዛ እሱ የተቆላላልኝ ትንሽ ጨው ደግሞ ልጨምርበት። ትንሽ ጨው፣ በተረፈ ትንሽ ቆንዶ በርበሬ ደግሞ ላርግበት። አሁን ወደ ረፍት እንሂድና ለምትጠይቁት ለምትፈልጉት ነገር ጥያቄ ደግሞ ከስር ያለውን ቴክስት ላይ መጠየቅ ትችላላችሁ። ቴክስት አርኩ መጣን ተመለሰ። መተናል ጆርዳን አስኬችን ውስጥ ለምሳቃ የሚሆን ትንንሽ የስኳር ድንች ኬኮች እየሰራ ነው። ኬክ ስል ስኳር የለውም በስኳር ድንች ነው የሚሰራው። ግን እንዴት እንደሚሰራ መጀመሪያ እዚህ ጋር አቁላልቻለሁ። ደግሞ እቤቴ ውስጥ ነኝልኝ በጣም ደስ ብሎኛል ብታዩ። ነካ ነካ አድርጌ ነጭ ሽንኩርት እርድ እና ቀረፋ አረኩበትና ይሄ ውስጡ የሚገባ ነው። ይሄ ራሱን የቻለ ቆንጆ ሽታ አለው። ዝም ብሎ እንኳን በማንኪያ ቢበላ ከዛ ስኳር ድንች ማለት በጣም ጠቀሜታ ያለው ነው። በጣም ለሰውነታችን ለጤናችን በጣም ይጠቅማል። እና ወደ ስኳር ድንች የምንመለስበት ዘዴ እየፈጠርኩ ነው። እናንተም እንድታቁት ይሄ ለልጅ ብቻ ሳይሆን ለአዋቂ ራሱ እንዴት እንደሚጣፍጥ እና ምንድነው ስኳር ድንች ይውላችሁ። አሁን ይሄ ከጉሊት የገዛሁት ነው። ይሄ ከሱፐር ማርኬት ኦኬ። እኔ እቺን ነው መርጠው ግን ለአሁን እቺን የሱፐር ማርኬቱን አድርጌላችኋለሁ። አሁን እቺን የምታክል እዩት። የዚህን ሁለት ብትጠቀሙ አንድ የዚች ሆነች ማለት ነው። የሱፐር ማርኬቱ ግን የጉሊቱን ግዙ። ኦርጋኒክ የሆነ የራሳችን ድንች ይመስለኛል። ደግሞ ሱፐር ማርኬት ካጠገባችሁ ካለ እንግዲህ የሱፐር ማርኬቱን መጠቀም ነው። ተጨምርበት አብስየዋለሁ ውሃ ውስጥ። ካበሰልኩት በኋላስ ይውት እንደዚህ አድርጌ ማሽን እናደርገዋለን ማለት ነው። ይሄ ከሌላችሁ ደግሞ በብርጭቆ አድርጋችሁ የለንም ምናምን አትበሉ። አንችልም፣ አይሆንም፣ የእሷ ይበልጣል፣ የእሷ ያንሳል። ከኔ የበለጠ ያለው እሰየው፣ ከኔ ያነሰ ያለው ደግሞ እሰየው። በሆነ እቃ በራሱ እቃ መጠቀም ይችላል። አሁን ይሄን ከመጠቀም ብርጭቆ ደንበኛ ይሄ ወይም ደግሞ እንደዚህ አይነት ጠርሙስ ታጸዱና እዛው
እንደውም እናንተ ደስ ይበላችሁ ብርጭቆ አምጥቼ ነው እንተነመለው። እንደውም የሚገርማችሁ ነገር ብርጭቆ መሰለኝ የሚመቸኝ እኔ። ምክንያቱም አያችሁ ይሄ ቀዳዳ አለው፣ ቀዳዳ ውስጥ ይገባል። ምን ይላል? ዝም ብሎ ይኸው ብርጭቆ ይኸው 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 እንዴት እንደሚመች ይኸው። ይሄ ተዘጋጀ ማለት ነው። ከዛ በተረፈ እዚህ ውስጥ ምንድን ነው የምናደርግበት? የፈጨናትን ከዛ እንደበላልቀዋለን። በደንብ እርዱንም ምኑንም ድብለቅለቅልቅልቅ ማድረግ ይህ እንዲሁ ብትሰጧቸው እንኳን በጣም ይጣፍጣል። ግን እንዲሁ ውስጣቸው ማለት አልችልም፣ መጨረስ አለብኝ አይደል ያልኳትን ነገር። ጨው እናደርግበታለን። ከኬክ ከብስኩት ከምን ከምን ኬክና ብስኩት ይቅር ማለት አይደለም፣ እኔ ራሴ በጣም ነው የምወደው። ግን ኬክና ብስኩት ሁሌ ሊበላ የሚችል ነገር አይደለም፣ ለጤና ጥሩ አይደለም። እንቁላል እንቁላል በጣም የምወደው ነገር ነው። በሳምንት አንድ ጊዜ ይበላለሁ። ግን ምግባችን ውስጥም መግባት ያለበት ነገር ነው። ለጤና ይጠቅማል ይላሉ፣ አንዴ ሶስቴ በሳምንት ብሎ ይላሉ። አንዴ እኛ ደክሞናል ሰውን ሁሉ መስማት። ግን በሳምንት አንዴ አንድ እንቁላል እበላለሁ። ደግሞ ምግባችን ውስጥም መጨመርም ፕሮቲን ነው እንግዲህ ያስፈልገናል። እሷን አንድ እንቁላል እዚህ ውስጥ ላርጋትና ኦኬ፣ የእሷን ትንሽ ማያያዣ ከዚህ እጨምርበታለሁ። ሌላውን ደግሞ አጣብቅበታለሁ። ስጠብስ የማረግበት ነው። እንቁላል በጣም ከበዛ ይሄ ይቀጥናል። ስለዚህ እንደ ብዛቱ ነው። አያችሁ አሁን እንዴት እንደተጠባበቀልኝ። ጥሬ እንቁላል ስለማይበላ ይሄን መቅመስ አልችልም። ስለ ሳልሞኔላ ሰምታችኋል አይደለ? ሳልሞኔላ በጥሬ እንቁላል የሚመጣ ህመም ስለሆነ ጥሬውን ባንበላው ይመረጣል። እዚህ ላይ የዳቦ ዱቄት፣ ፍርኖ ዱቄት አይደለም፣ የዳቦ ዱቄት። ዳቦዬ ሲደርቅ ሁል ጊዜ ፈጭቼ በቃ ውስጥ አስቀምጠዋል፣ ይጠቅመኛል። እንቁላሌን ትንሽ ትንሽ ጨው ባደርግላ ትንሽ ጣዕም እንዲኖረው። በተረፈ አሁን እንግዲህ ምሳቃ ይሁ አንዲት ምሳቃ እንደዚህ ናት ለትንሽ ልጅ ለከፍ ያለች ልጅ ደግሞ ይሄን ነው። ስለዚህ በሁለቱ አይነት አድርጌ ላሳያችሁ። ምሳቃቸው ከፍ አነስ ያለ ከሆነ አነስ ያለች፣ ልጆቹ ትንንሾች ከሆኑ ትንንሽ አይደለ እንዴ እናደርጋለን። እንቁላል ውስጥ እንጨምረዋለን። ከዛ እዚህ ላይ እናገላብጠዋለን። ልክ ሚትቦል እንደምትሰሩ ማለት ነው። ሼፑን ደግሞ እንደፈለጋችሁ ልጅ ለማጫወት ልጅ እንዲበላ ማናደርገው ነገር የለምና፣ ብትፈልጉ በክቡ ብትፈልጉ በአራት ማዕዘኑ እንደፈለጋችሁ ሞላላ። አያችሁ እንደዚህ አድርጋችሁ በሞላላ እዚች እዚች ላድርጋቸውና ከፍ ያለውን ደግሞ ለከፍ ያለ ምሳቃና ከፍ ያለ ልጅ ማለት የአስር ዓመት ልጅ ሊኖር ይችላል፣ 12 ዓመት ልጅ፣ 14 16 ምሳሌ የሚወስድ ለምሳሌ ምሳሌ የሚወስድ ትልቅ ሰው ሆኖ ምሳሌ የሚወስድ ወደ መስሪያ ቤቱ መብላት የለበትም እንዴ? ይሄ በጣም ቆንጆ ስናክ ነው፣ የሚጣፍጥ ስናክ ነው፣ ሽታው ጉደኛ ነው። ኦኬ፣ ይሄን ይሄን ለተለቅ ያለ ሰው አድርገን ጠብሰን እናየዋለን። ከዛ ደግሞ ኦፍኮርስ እኔ ቀምሼ ነው የምነግራቸው። መቅመሴን አልተውኳትም፣ ይገርማቸዋል። እንደዚህ ማለት ነው። ከዛ ወደ እንቁላል በቃ ይህን ይመስላል። ይሄን ወደ መጥበስ እንሂድ። የተወሰነ ደቂቃ ነው የሚያስፈልገው፣ ምክንያቱም
ድንቹ በስሏል እንቁላሉ እስኪበስል ድረስ ነው እንጠብቀው እንጂ ሌሎቹ በስሏል እና ደግሞ ክራስቱ ይሄ ከላይ ያለው ነገር እንዲጣፍጥ ማለት ነው አንድ በአንድ እናወጣና ምሳቃ ውስጥ አጨምሬ ላሳያችሁ ወረቀት ላይ ማረግ አለባችሁ ዘይቱ ዘይቱ በደንብ መነሳት አለበት እንግዲህ ትልቅ መሳቃ ለተለቀ ያሉ ልጆች መሰለኝ የምትጠቀሙት እንግዲህ ያው የበለጠ ምግብ ስለሚያስፈልጋቸው እዩት እንዴት ደስ እንደሚል እዚህ ላይ ደግሞ ብቻል ካሮትም ምንምም ከላይ አርጌ መሳቃ ጥሩ ምግብ ነው ባይኝ እኔ አነስ ስላለ ልጅ ደግሞ ባነስተኛ ሳቃ ይወት በቀረል እዛ ትክደን ኮርስ ከቀዘቀዘ በኋላ ምክንያቱም ፍርስርስ እንዳይብለባቸው አደራችሁ ቀዝቅዞ ነው መታረቁላችሁ እሺ ስለዚህ ለነገራችን ላይ መቅመስ ስላለበይ ልጆቹ እንደዚህ ይዘው ነው የሚበሉት ወይ አዋቂዎቹም አላላ እስቲ ትንሽዋን ለማለት ቅመስናል እንገራቸው ለልጅ ብቻ አይደለም ለአዋቂ እንዴት ነው የሚጣፍጥ ከሽ ከሽ ምን ነገር አለው ከውጭ ውስጥ ደግሞ እርዱ ቀረፋው ምኑ ስኳር ድንቹ ወደ ኋላ እየሄደ ነው የሚቀረው በጣም ጣፋጭ ማለለም ስለዚህ ስሩት በተመሳሳይ ፕሮግራም እስካገኛችሁ ድረስ እስከዛው ድረስ ከስር የሚገኘው ቴክስት ላይ ቴክስት አድርጉልኝና ኮሜንታችሁን ሁሉ አያለሁ ሰማለሁ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ